ሰላም ውድ የቻናሌ ቤተሰቦች እንደምናችሁ። አዲስ የሆናችሁ ደግሞ እንኳን ወደ ቻናሌ በሰላም መጣችሁ። ሰብስክራይብ በማድረግ የማራኪ ቤተሰብ እንድትሆኑ ጠይቃለሁ። ዛሬ ይዤላችሁ የቀረብኩት በጣም ምርጥ የፀጉር ትሪትመንት አዘገጃጀት ነው። ለሚሰባበር፣ ለሚረግፍ እንዲሁም ለማያድግ ፀጉር በተጨማሪም የተጎዳ ፀጉርን ለማከም የሚችል በጣም ቆንጆ የፀጉር ትሪትመንት አዘገጃጀት ነው ይዤላችሁ የመጣሁት። እንድትከታተሉኝ ጋብዛችኋለሁ። መልካም ቆይታ። በመጀመሪያ የሚያስፈልገን ፍሬሽ እና የታጠበ አሎቬራ ያስፈልገናል። በመጀመሪያ የማደርገው እቆራርጠውና ዳርዳሩን አነሳዋለሁ ማለት ነው። ከዛ በመቀጠል በማንኪያ ጄሉን ፍቄ አወጣዋለሁ ማለት ነው። ጄሉን ፍቄ አወጣውና ብሌንደር ውስጥ ጨምራለሁ። እንደምታዩት ብሌንደር ውስጥ ጨምሬዋለሁ። በደንብ ፍቄ ብሌንደር ውስጥ ጨምሬዋለሁ ማለት ነው። ከዛ በመቀጠል አብሽ ነው ይሄ። አብሹን ዘፍዝፌ ነው ያሳደርኩት። ውሃ ጨምሬበት ነው ያሳደርኩት። በሳህን አድርጌ ውሃ ጨምሬበት ነው ያሳደርኩት። ስለዚህ ይሄንን አብሹን በሁለት መንገድ መጠቀም እንችላለን ማለት ነው። ፍሬውን ለብቻ፣ ውሃውን ለብቻ መጠቀም እንችላለን ማለት ነው። ፍሬውን ከአሎቬራ ጄሉ ጋር አንድ ላይ አድርጌ ፈጨዋለሁ። ውሃውን ደግሞ ለብቻ አስቀምጠዋለሁ ማለት ነው። ስለዚህ በሁለት አይነት መንገድ መጠቀም ይቻላል ማለት ነው። ዘፍዝፋችሁ መጠቀም ካልቻላችሁ ደግሞ እሳት ላይ መጣድ ይቻላል ማለት ነው። እሳቱን በጣም በትንሹ አድርጋችሁ እሳት ላይ በመጣድ ትንሽ ካቆያችሁት በኋላ በጣም መፍላት የለበትም። ከዛ በኋላ በረድ እስኪል ድረስ ጠብቃችሁ ካዘጋጃችሁት ከአሎቬራው ጋር አንድ ላይ ብሌንድ ማድረግ ይቻላል ማለት ነው። እንደምታዩት ውሃውን ለብቻ አድርጌያለሁ። ከዛ በመቀጠል ሁለት ማንኪያ የሚሆን አብሽ ጨምርበታለሁ ማለት ነው። ከዛ በመቀጠል የአሎቬራ ጁስ ነው የምጠቀመው። የአሎቬራ ጁስ ካገኛችሁ ብትጠቀሙ በጣም አሪፍ ነው፣ በጣም ጠቃሚ ነው። ፀጉራችንን በጣም ሞስቸራይዝ ያደርጋል፣ ሶፍት እንዲሆን ያደርጋል። ይህን ስንጠቀም በጣም ሻይን የሚያደርግ ፀጉር እንዲኖረን ይረዳል ማለት ነው። ሌላው ደግሞ በጣም ጥሩ ነገሩ የሞቱ የቆዳ ሴሎችን ለማስወገድ ይረዳል ማለት ነው። የራስ ቅላችን ንጹህ እንዲሆን በጣም ያግዛል። ስለዚህ ካገኛችሁ ብትጠቀሙ ጥሩ ነው። ካልሆነ ደግሞ በራሱ በአብሹ ውሃ በተዘጋጀው በራሱ መፍጨት ይቻላል ማለት ነው። እንደ ፍላጎት ነው። ከፈለጋችሁ መጠቀም ትችላላችሁ፣ ካልሆነ በራሱ በውሃው መፍጨት ይቻላል ማለት ነው። ስለዚህ ግማሽ ኩባያ የሚሆን ነው የተጠቀምኩት። ከዛ አንድ ላይ እንፈጨዋለን። እንደምታዩት ብሌንድ አድርጌዋለሁ። ይኸው ብሌንድ ካረኩት በኋላ ይሄን ይመስላል። ከዛ በመቀጠል የማደርገው ጨርቅ በመጠቀም እጨምቀዋለሁ ማለት ነው። ፍሬ ስለሚኖር የአብሹ ፍሬ ሊኖር ስለሚችል ኦፍኮርስ በደንብ አይደቅም እና እጨምቀዋለሁ ማለት ነው። አብሽ ለፀጉራችን በጣም ብዙ ጥቅሞችን ያስገኛል። ከፍተኛ የሆነ የአይረን እና የፕሮቲን ይዘት አለው። ሌላው ደግሞ በውስጡ በጣም ብዙ ጠቃሚ ቫይታሚኖችን እና ሚኒራሎችን ይዟል። እንደ ፎሊክ አሲድ ያሉ ቫይታሚን ኤ እና ቫይታሚን ሲ እንዲሁም ሌሎች ጠቃሚ ሚኒራሎችን በውስጡ ይዟል ማለት ነው። ሌላው ደግሞ ከፍተኛ የሆነ የፕሮቲን መጠን አለው። ይሄ ደግሞ ፀጉራችን እንዳይረግፍ ይከላከላል ማለት ነው። በተጨማሪም ፀጉራችንን ሞስቸራይዝ ያደርጋል። ፀጉራችን ወፍራምና ጠንካራ እንዲሆን ያደርጋል ማለት ነው።
ሌላው ደግሞ ጸጉራችን ከስር እንዲጠነክር ለማድረግ ይረዳል። ይሄ ደግሞ ጸጉራችን በቀላሉ እንዳይሰባበር ለማድረግ ያግዛል ማለት ነው። ከስር ሲጠነክር በቀላሉ ጸጉራችን አይሰባበርም፣ በቀላሉ አይረግፍም ማለት ነው። ከዛም በተጨማሪ በጣም ለስላሳና አንጸባራቂ ጸጉር እንዲኖረን ለማድረግ አብሽ ያግዛል ማለት ነው። ስለዚህ ከጨመኩት በኋላ ይሄን ይመስላል። ከዛን ምንድን ነው ማድረገው? ቫይታሚን ኢ እጨምርበታለሁ ማለት ነው። ከፈለጋችሁ የፈለጋችሁትን አይነት ዘይት መጠቀም ትችላላችሁ። እኔ ቫይታሚን ኢ እና ኮኮናት ዘይት ነው የተጠቀምኩትኝ። የፈለጋችሁትን አይነት የሚመቻችሁን መጠቀም ትችላላችሁ ማለት ነው። ቫይታሚን ኢ ለጸጉር መጠቀም ጤነኛ የሆነ የራስ ቅል እንዲኖረን ለማድረግ ያግዛል። የጸጉር እድገትን ያበረታታል። ጸጉራችን ስትሮንግ እንዲሆን ያረጋል። ሌላው ደግሞ ጸጉራችን ሻይን እንዲያረግ ያረጋል ማለት ነው። ጸጉር እንዳይረግፍ እንዳይሰባበር ለማድረግ ያግዛል። ኮኮናት ዘይት ተጠቅም ያለው እንደምታዩት በግምት ነው የጨመርኩት፣ ግማሽ ኩባያ የሚሆን ነው የጨመርኩት። ከዛ በመቀጠል ወፍራም ስለሆነ ቀጠን ለማድረግ አሎቬራ ጁሱን ተጠቅም ያለው ማለት ነው። እንደ ምርጫችሁ አለመጠቀም ትችላላችሁ። ቀጠን እንዲህ ስለፈለግኩኝ ትንሽ ጨምሬበታለሁኝ። ከዛ በመቀጠል እንደምታዩት እንደዚህ አይነት እቃ በማዘጋጀት እቃ ውስጥ እገለብጣለሁ። እንደዚህ አድርጌ እቃው ላይ እገለብጣለሁ ማለት ነው። እንግዲህ ይሄ ለጸጉራችን በጣም አሪፍ ነው። ጸጉራችንን ያለሰልሳል፣ የጸጉራችንን እድገት ያበረታታል። ጸጉራችን ስሙዝ እንዲሆን ሻይኒ እንዲሆን ያረጋል። ሌላው ደግሞ ፎሮፎርን ይከላከላል። የራስ ቅላችን የተሻለ የደም ዝውውር እንዲያገኝ ለማድረግ ያግዛል ማለት ነው። እንደምታዩት ይሄን ይመስላል። ይሄንን ከተጠቀምን ጸጉራችንን እንዳይረግፍ ለማድረግ፣ ጸጉራችን እንዲለሰልስ ለማድረግ፣ ጸጉራችን ሻይን እንዲያደርግ ለማድረግ በጣም ይረዳል። በመቀጠል ደግሞ ቅድም ቀንሰን ያስቀረነውን ውሃውን ደግሞ በሌላ መልክ መጠቀም እንችላለን ማለት ነው። ውሃውን እንደዚህ በስፕሬይ እቃ ጨምራለሁ። ከዛ ይሄንን ለብቻ መጠቀም እንችላለን ማለት ነው። ያኛውን በአሎቬራ ጄል አድርገን ባናዘጋጅ እንኳን የአብሹን ውሃ ለብቻው መጠቀም እንችላለን ማለት ነው። ቅድም እንዳልኳችሁ አብሹን ለሰዓታት ዘፍዝፈን በማቆየት የአብሹን ውሃ ለጸጉራችን ትሪትመንት መጠቀም እንችላለን። ካልሆነ ደግሞ በጣም የምንቸኩል ከሆነ እሳት ላይ በመጣድ እሳቱን በጣም ቀንሰን ለትንሽ ደቂቃ እሳት ላይ በመጣድ ከዛ በኋላ የአብሹን ውሃ መጠቀም እንችላለን ማለት ነው። ያዘጋጀነውን ትሪትመንት እንዴት ነው መጠቀም ያለብን? ከራስ ቅላችን እስከ ጸጉር ጫፍ ድረስ በደንብ አዳርሰን መቀባት ይኖርብናል በመጀመሪያ። ከዛም በመቀጠል በደንብ ማሳጅ ማድረግ አለብን። በደንብ ማሳጅ እያደረግን አዳርሰን መቀባት ይኖርብናል ማለት ነው። ከዛን በላስቲክ ሸፍነን ከ45 ደቂቃ እስከ 1 ሰዓት ድረስ በማቆየት መታጠብ ይኖርብናል ማለት ነው። እንግዲህ ያዘጋጀነውን ትሪትመንት እንደምትወዱ ተስፋ አረጋለሁ። ለጸጉር በጣም አሪፍ ነው። ጸጉራችንን እንዳልኳችሁ እንዲለሰልስ፣ እንዳይረግፍ፣ እንዲያድግ እንዲሁም ጤነኛ የሆነ የራስ ቅል እንዲኖረን እና ያማረ ውብ ጸጉር እንዲኖረን ለማድረግ ያግዛል። ነገር ግን ለፈጣን ለውጥ ደጋግመን መጠቀም ይኖርብናል ማለት ነው። በሳምንት አንድ ጊዜ ብንጠቀም የተሻለ ነው። ውድ ተመልካቾቼ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስላል። ቪዲዮውን እንደምትወዱት ተስፋ አረጋለሁ። ከወደዳችሁት ላይክ፣ ሼር አድርጉ። ሌሎችም አስተማሪና አጫጭር ቪዲዮዎችን ስጭን ወዲያውኑ እንዲደርሳችሁ
ሰብስክራይብ በማድረግና የደውል ምልክቷን በመጫን የማራኪ ቤተሰብ እንድትሆኑ ጠይቃለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ቻው።